ምዕራፍ ፔተር መጣና አጣ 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 እንዴ ሞያዬ ችሎታዬ ብሎ የወር ደሞዙ የለም ቢል የለም ቢል የለም ወደ ኢየሱስ ይመጣ ጌታ ተከታይ ባለ አጣ አሜን ነው አሜን ጌታ እኮ ነው አለ ተማለ ተመለስ ወዴት አጣው ቆለሊት በሙሉ አለ ኮል ፓወር ሞያው ምን ሆነ ዜሮ የወር ገቢው ዜሮ ችሎታው ዜሮ በኢየሱስም በቃል ይመለሳል አሜን እንዴ አለው አንድ ቃል ሰጠው ስኮል ጨብል ፍሬ ያጥባችሁ ትራችሁ ላይፋችሁ ቤታችሁ ነገራችሁ ፍሬ ከታጣው ፍሬ ባጣችሁበት ኤሪያ ከቃል ጋር ተመለሱ አሜን ፍሬ ባጣችሁበት ቦታ ቃል ይዛችሁ ተመለሱ አሜን ቃል ይሸመለሻለሁ በሉ እየተናገርኩ መለሳለሁ እያወጅኩ መለሳለሁ በጌታ በኢየሱስ ስም ትላንት ምድረ በዳ የሆነ ዛሬ ለመልማል የቃሉ ጉልበት እንዴስለው ይመርብ ባለው ወደ ቀኝ አንድ ጥያቄ ልጠይቅ ወደ ቀኝ አላርገውም ከሱ በፊት ወደ ቀኝ ብዙ ቀኝ በቀን በቀኝ በዋትቆል ወደ ቀኝ ሳይድ ብዙ ጊዜ ነው ያዘረው ይሄ ግን ወርጨ ብላች የስጋ ቀኝ ማዘር ሳይሆን ቃል ያለበት ነው አሜን ቃል ያለበት ወሎ መጻፍ ሲናገር ወሎ ከሰማይ አምስት ቁጥር 11 ከሰማይ ዝናብ ይመጣል ለምድሪቱ ፍሬ እንደምታፈራ እንደሚያደርጋት አለ የኔ ቃል ደሞ ከመንፈሳው ዓለም ይመጣል ህይወትህ ያለመልመዋል አለ ነገርህ ያለመልመዋል ጉዳይህ ያለመልመዋል ፍሬ የሌለበት ኤሪያ ቃሉ ፍሬ ይሰጠዋል ዝናብ ምድር እንደሚያፈራ ሁሉ ፍሬ የሌለበት ኤሪያ በቃል ፍሬ ያገኛል አሜን በል በጌታ በይ መጣ እዚህ ጋር ወደ ቀኝ ያደርገው ወደ ቀኝ ሲያደርገው ድንገት መርበቡ መላስ ከሆነ 153 አሳ የት ነበር ለሊት ሙሉ ሞያው አልሰራለት ራሜን ለዚህ ነው እኮ ዶክተሮች ፈትሸው ፈትሸው ባለፈው ጊዜ ተመሰከረ አይተዋል እስከ ፈትሸው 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 ይሄ ዴጎሪንቴ ምናምን ያሉት እዚህ ስትመጣ በቃ አንድ እንትን ነው ካ ታረጋለ አሜን ወል በጌታዎች እናንተ ነው የሳቃችሁ እንጂ ለተከስተ በረከት መሆን ነው ምገም እናንተ ነው የሳቃችሁ አሜን አው ሞያም ቢብሎት አንድ ቃል በቃል እስከ በቃል ወሉ ጨብላች ለሊት በሙሉ ያጣው ነገር አንዴ ቃል መጣ እስከ ወሉ እንዲህ ይላል ቃል ወሉ ጨብላች ወደ ቀኝ አርገው አትታገሉ የናንተ በልብህ ነው አንድ ሞቶ አንተ እስኪ አምነው አለው በሉ ያልሰራልኝ ኤሪያ እንደገና መለሰው አለው እዚህ አው ያልሰራልኝ ኤሪያ በሉ ቃልጄ እንደገና መለሰው አለው ለኔ በሉ የማይሰራልኝ ቦታ የለም አንዴ ከወደቅ ሁለቴ ከወደቅ ሶስቴ ከወደቅ አልታክትም قال الجمل لسالو هللويا زارم يشت دمص متا كما باولوس من يميل دمص يا شيطان دمص تموت حالاتو قال تقبلوا باولوس يسوعش دمص متا وتادروش انجدلاچو علن قال سماو باامروس ياسبو 14 كان من ارغوم قال بولم قال تطوم قال تقبلوا باولوس من تقبلوا ስሙኝ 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 አላቸው እስከ ጮህ ብላችሁ ስሙኝ በሉ በጌታ ጎን ያለ እስኪ ስማኝ በሉት ወንድሜ ስማኝ እህቴ ስመኝ የሰው ድምጽ ስለ ሁኔታ ስለ ልጆች የተነገረው አይሰራም የሰይጣን ድምጽ አይሰራም የሁኔታ ድምጽ አይሰራም ከተቀበልከው ግን በጣም ይቀርታ በለው ሊሰራልህ ይችላል በጣም ተጠንቀቅ ለሰይጣን ደጅ አትክፈት በሉት አይሰራም አንድ ነገር ልበለክ ጳውሎስ እንደዚህ አለ ስሙኝ ጮብላችሁ ዛሬ ለሊት እኔ ማመልከው አምላክ
መልአኩ ልኮ እንዲህ አለኝ አትሞትም በህይወት ኖራላችሁ ትገባላችሁ ሁላችሁ ትገባላችሁ መርከቡ ብቻ ይሰብራል ብሎኛል እኔ ደግሞ ሆበሉ አምላኬ የተናገረኝ እንደሚፈጸም ምን አለ አምነዋለ የምገልጸው የሱም በጎነት